ሳይነግሬ ደስታ ቤትን ሞላ ተረሳ ችግሬ። የግሸኗ መቤት ትኖር በፍቅረሽ ከአመቱ ሳትለየ ለቆም ከደጅሽ ወለ ወላለ
እሺ ተዘጋጁ። አን ተዘጋጁ ነው የተባለው። አን ሎ ተመለሳላችሁ። እሺ ተዘጋጁ ተዘጋጁ። እሽካ ማይከን ብራክ አድ ያ ዮኒ አለ Okay.
እሺ አድ ወይ ይሄን ጻድ ቻውቱ አረንደረኩ ይሄን ያለው እሺ አዴ ወይ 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 አሁን ወጣቸው መደፍሩ ከርፍቶ ነው የሆኑት አማ ወደዚሁ እስሮ ትሮጣለህ እሺ ወደዚሁ ና ከአባቱ ወደዛ አንተ ትሮጣለህ ግባ ግባ ኦኬ ቁጠርላችሁ ታጁ ኦኬ ስም ተዘጋጁ የተባለው አንድ ሁለት